እናስተላለን ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ሰላምታ ይብዛላችሁ ያልኩኝ ዛሬ ደግሞ በአዲስና በአዲስ ስራ ተከስቻለሁኝ። እሱንም ምን እንደሆነ እነግራችኋለሁ። በጣም ስለተመቸኝ ነው ማለት ነው የመጣሁት። በጣም ደስ ብሎኝ እኔ የምፈልገው ነገር ነበርና ደስ ብሎኝ ይሄንን ማታውቁ ድንገት የምትፈልጉት ሰዎች ካላችሁ ብዬ ነው ይሄንን ነገር ላሳያችሁ የመጣሁት ማለት ነው። እሱም ምንድን ነው ለመጀመሪያ ጊዜ ቻናሌን የምትከታተሉ ካላችሁ፣ አዲስ ካላችሁ ሰብስክራይብ ላይክ በማድረግ እንድትተባበሩኝ እጠይቃለሁ። ለቻናሌ ቤተሰብ የሆናችሁ ደግሞ ሼር ላይክ በማድረግ ከጎኔ ናችሁ፣ ሁሌም ከጎኔ ናችሁ። እንደዚህ እያደረጋችሁ ከጎን የሆናችሁ ስለምትረዱኝም እጅግ አድርጌ አመሰግናለሁ። አሁን ወደ ስራችን እንሄዳለን። እሱም ምንድነው የትልልቅ ታላላቅ ዩቱበሮች የሚሰሩት እንትን ነው ማለት ነው፣ ኢንትሮ ነው። ታላላቅ ዩቱበሮች ከየት ነው የሚያመጡት ይሄን ኢንትሮ ብለን ራሳችን ስንጠየቅ የቱ ጋር እንደሚያገኙት አሁን አሳያችኋለሁ። በጣም ደስ ነው የሚለው ማለት ነው። በጣም በፍሪ ነው የምታወርዱት መጀመሪያ ላይ። ለመጀመሪያ ጊዜ የት እንሄዳለን መሰላችሁ? ክሮም ላይ እንገባለን። ክሮም ላይ ገብተን ሰርች ባር ላይ ምን እንላለን? ፓንዚዮድ ዶት ኮም ብለን ሰርች እናደርጋለን። እኔ ለማንኛውም ስለመጣልኝ ይሄው እዚህ ጋር ከፍቶልኛል። ፓንዚዮድ ዶት ኮም ብለን ስንጽፍ ይመጣልናል። ከዛ እሱን ክሊክ እናደርጋለን ማለት ነው። ይሄው በእንደዚህ አይነት ነገር ይመጣልናል። ከዛ ክሊክ ካደረግነው በኋላ እንደዚህ ነው የሚመጣልን ማለት ነው። ከዛ እንደዚህ ከፍ እናደርግና የምንፈልጋቸው አያችሁ፣ እነዚህ ሁሉ ፍሪ ናቸው። በጣም የሚያማምሩ እንትኖች አላቸው፣ ኢንትሮች ናቸው። ይኸው እዚህ ጋም አሉ። ለምሳሌ አንዱን ትመርጣላችሁ እናንተ ማለት ነው። አንዱን ትመርጡና እኔ አሁን የትኛውን ልምረጥ? እኔ እንትን ኦልሬዲ ሰርቻለሁ። እሺ እዚህ ጋ አሁን ለምሳሌ እዚህ ጋ ገባለሁኝ ማለት ነው። እዚህ ጋ ቴክስት የሚለውን እዚህ ጋ እሱን አንዱን ከመረጥኩ በኋላ እዚህ ጋ ምን ትላለች? ኦፕን ኢን ክሊፕ ሜከር ይላል ማለት ነው። ኦፕን ኦን ክሊፕ ኢን ክሊፕ ሜከር የምትለዋል እችኛዋን ማለት ነው። አያችሁ እችኛዋን። ከዛ እሷን ክሊክ እናደርጋታለን። ክሊክ ስናደርጋት እንደዚህ ይመጣልናል ማለት ነው። አሁን ሎድ እያደረገ ነው። ከዛ ሲመጣልን እችኛዋን እንነካለን። እቺ የአይን ምልክቷን ነካ እናደርጋታለን። ከዛ እንዲጫወት እናደርገዋለን ማለት ነው። እስቲ እንዲጫወት እናደርገውና ደስ ካለን እንድናወርደው ማለት ነው። ከዛ እንደዚህ አድርገን ከተጫወተ ከወደድ ነው እችን እናስቆምና የቱ ጋር እንሄዳለን? ላሳያችሁ። ለማሳየት ከሆነ እችኛዋን እንጫናለን። እዚች ጋር ያለችዋን እሷን እንጫንና ምን እናደርጋለን? እችን ከተጫን በኋላ እዚህ ጋር ምን ይላል? ግሩፕ ኦል ይላል፣ ግሩፕ ቴክስት ይላል፣ ቴክስት ይላል፣ ቴክስት ይላል። ኦኬ፣ አሁን አንዱን እንጫናለን ማለት ነው። አሁን ይኸው እዚህ ጋር ያሉት እነዚህን እንዳለ እንጫናለን ማለት ነው። አሁን አንዱን እጫናለውኝ እኔ እንደዚህ ሲመጣልኝ ቴክስት የምትለው ዋጋ እንደዚህ ስነካ ቴክስት የምትለዋን አጠፋና እኔ የምንላለውኝ ዘነበች ወላና ስሜን ለመጻፍ ማለት ነው። ከዛ ከታች ጎ ምትላለች ው እዚህ አካባቢ እዚች ጋ ያለችዋን ጎ ምትለዋን እንነካታለን ማለት ነው። ጎ ለዋለውኝ። አሁንም መልሼ እዚህ ጋር ቴክስት የምትለዋን እነካለውኝ። ቴክስት የምትለዋን አሁንም ነካና አጠፋዋለውኝ። ይሄንን ካጠፋውኝ በኋላ ምን አደርጋለሁ? አሁንም ዘነበች ኦላና ብዬ አንድ አይነት መሆን ያለበት ማለት ነው። ከዛ አሁንም ጎለዋለሁ እንደ በፊቱ ማለት ነው። አሁንም እዚህ ጋር ቴክስት የምትላለች ሶስተኛ ላይም እሷንም መነካና ቴክስቷን አጠፋና ከዛ ዘነበች ኦላና አንድ አይነት መሆን አለበት ማለት ነው። ዘነበች ኦላና ብዬ ጎለዋለሁኝ ማለት ነው። ከዛ አሁን ምንድን ነው የማደርገው? ይሄ የምትጫወተዋን እችኛዋን እነከዋለሁ ማለት ነው። እስቲ ቀየረው፣ ይሄው ቀይሮታል ማለት ነው። ከዛ ይሄ ጀምሮ ይችላል የሚለውን ከቀየረልኝ በኋላ ምንድን ነው የማደርገው? እዚህ ጋ ሶስት ሰረዛ አለች። ሶስት ሰረዟን እነካለው ማለት ነው።
ከዛ 3 ሰረዟን ስነካ እንዲ ወደ ላይ ሳሽከረክረው ዳውንሎድ እንተላለች። ይሄው እዚች ጋር ዳውንሎድ እንተላለች እዚች ጋር ማለት ነው። ዳውንሎድ እንተለው አነካለሁ። ከዛ ይሄው እዚ ጋር ባላንስ ምናምን እቺን እነካና ይሄው እንደዚህ ነው። ምንም አልነካም ማለት ነው። እሱን ራሱንም ማስቀመጠው እዚ ጋር ፎርማት እንተለማለች። እሷንም አልነካም ማለት ነው። ምንድነው ማደርገው? እዚ ጋር ከታች ምን አለች? እዚች ጋር ምን አለች መሰላችሁ? ስታርት ቪዲዮ ሬንደር ይላል። ስታርት ቪዲዮ ሌንደር ለዋለው ማለት ነው። አሁን ስታርት ቪዲዮ ሌንደር ስለው እዚህ ጋር ምን እያደረገ መሰላችሁ? ምን ያህል ደቂቃ እንደሚሰጠኝ ካልኩሌተር እያደረገ ነው። ይሄው 23 ደቂቃ 23 ሰከንድ ሰጥቶኛል። እሱን እስኪጨርስ ድረስ ደቂቃ ነው የሚለው፣ ግን ሰከንዱን እስኪጨርስ ድረስ እንጠብቃለን ማለት ነው። እንጠብቀዋለን። ዳውንሎድ እስኪያደርግ ትንሽ ይቆያል። እሱን እንጠብቃለን። እንግዲህ በትዕግስት መጠበቅ ነው። ከዛ እሱ ዳውንሎድ አድርጎ እስኪጨርስ ድረስ እንጠብቀዋለን እና ከጠበቅነው በኋላ ልክ ዳውንሎድ አድርጎ ከጨረሰ በኋላ ከታች አለች፣ እሷን እንነካለን። ይመጣልናል፣ ጽሑፍ ይመጣልናል ማለት ነው። እሱን እንነካና ከዛ መልሰን ደግሞ ዳውንሎድ የምናረገው ነገር ይኖረናል ማለት ነው። ከዛ እሱን እንደዛ እያደረግን እሱን ካስተካከልን በኋላ የቱ ጋር ሄደን ደግሞ እንትን እንደምናገኘው ደግሞ አብረን እናያለን። አብራችሁኝ ሁኑ። እስካሁን ድረስ አብራችሁኝ እየሆናችሁ በቻናሌም በሁሉም ነገር እየተከታተላችሁ እኔንም እየደገፋችሁኝ ያላችሁ ሁሉ እግዚአብሔር ያክብርልኝ እላለሁ። እንደዚህ መልካም መልካም ነገሮችን ሳገኝ ወደ እናንተ አቀርባለሁ። ይሄ የማቀርበው ዘነበች ወላና ነኝ። ከኔ ጋር ሆናችሁ ስለምታበረታቱኝ ሁሉ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ እያልኩኝ ስራዬን እቀጥላለሁ ማለት ነው። እስከዛ ድረስ ዳውንሎድ እስኪያደርግ ድረስ ነው ይሄንን እያወራኋችሁ ያለሁት ማለት ነው። በዚህ አጋጣሚ እኔ በጣም በጣም ነው ደስ ያለኝ ማለት ነው። በጣም እፈልገው ነበረ። በጣም ነው እፈልገው። ሁሌም በቃ እንዴት አድርጌ ነው የማገኘው እያልኩ ነበር። ብዙ ቪዲዮዎችን አያለውኝ ግን ምንም ላገኘው አልቻልኩም ነበረ ማለት ነው። ከዛ እንደ አጋጣሚ ሆኖ ሌሎቹ ከኛ የተሻሉትን አንድ ነገር ከመጠየቅ ወደኋላ አትበሉ ማለት ነው። ለምን ከኛ የበለጠ የሚያውቁ ብዙዎቹ ይኖራሉ እና አንድ ነገር እኔ አላቅም ወይኔ እንትን ይለኛል ሊሆን አታቅም ይለኛል ወይም ደግሞ አያቅም ይለኛል ብላችሁ አትፍሩ። አንድን ነገር በእንትን በተስፋና በትዕግስት እንትን በሉ ማለት ነው። ጠይቁ። መጠየቅ ከመጠየቅ ወደኋላ አትበሉ። ከዛ ከጠየቃችሁ እኔ ከእንትን ካልኩኝ በኋላ ቪዲዮ እንዳጋጣሚ ሳይ እስኪ ቆይ ብዬ ገብቼ ሳየው ልክ እሱ እንዳሳየኝ አደረግኩት። ከዛ በኋላ እንትን አለልኝ ማለት ነው፣ መጣልኝ እና በጣም ነው ደስ ያለኝ። በእውነት ነው ምላችሁ። አንዳንዴ ኢንትሮ እንትን ሌጀር የሚል ነበረኝ፣ እሱን እንትን ስል ዲሌት አደረግኩት ማለት ነው። ለምን እንደሆነ አላቅም፣ ምንም ሊመጣልኝ አልቻለም። ደቂቃዎቹንም እንትን አይልም አይቆጥርልኝምም። ኢንትሮ እየሰራው ነበረ እንትን ማደርገው ማወርደው አፕሎድ ማድረገው ግን ምንም ሊመጣልኝ አልቻለም እላችኋለሁ እህት ወንድሞቼ። ዛሬ ግን ይህንን አግኝቼ በጣም ደስ ብሎኛል። ለወደፊቱ ቪዲዮዎቼ እንደዚህ እያደረግኩኝ እያቀያየርኩኝ ማውረድ እችላለሁ። እዚህ ጋር ልነግራችሁ የምችለው ሶስቱን ቦታ ስትጽፉ ሶስቱን ቦታ አንድ አይነት እንትን መሆን አለበት፣ አንድ አይነት ጽሑፍ መሆን አለበት። አሁን ለምሳሌ ሼር የምትሉ ከሆነ ሼርን ብቻ ነው ሶስቱን ቦታ መጻፍ የምንችለው። ሰብስክራይብ የምንል ከሆነም ደግሞ ሶስቱን ቦታ ሰብስክራይብ ብቻ ነው ማለት የምንችለው። የተቀያየረ ከሆነ አይቀበለንም ማለት ነው፣ አይሰጠንም፣ እንትኑን ራሱ አይሰጠንም። ከዛ በኋላ በቃ እንደሌላ ባክ ብላችሁ ነው የምትመለሱት ማለት ነው። አሁን እኔ ሶስቱን ቦታ ዘነበች ወላና ብዬ ነው የጻፍኩት። አሁን እንዴት እንደሚመጣለን አብረን እናየዋለን። ይኸው አንድ ሚኒት ነው የቀረሽ እያለኝ ነው እና አብራችሁኝ ቆዩ፣ አብረን እናየዋለን እንዴት እንደሚሆን ማለት ነው። እኔ በእውነት በጣም ነው ደስ ያለኝ ማለት ነው። አንዳንድ ነገሮችን እንደዚህ የምናውቀውን አንዱ ከሚያውቀው ወደ አንዱ ብናስተላልፍ ጥሩ ነገር ከሆነ ደስ ያለን ነገር የተመቸን ከሆነ ለሌላውም ሼር ማድረግ ይሄ ደግነት ነው ብዬ ነው ማስበው ማለት ነው። እኔ እንደ ራሴ እንደ ሌላ ሰው አላቅም፣ እንደ ራሴ ነው ማለት ነው። እና አሁን ዳውንሎድ እስኪሆን ድረስ ብዙ አወራኋችሁ፣ በጣም ይቅርታ። እንግዲህ አንድ 19 ሰከንድ ቀርታሻለች እያለኝ ነው። እንጠብቃለን አብረን አብረን እንጠብቃለን ምን እንደምናደርግ ማለት ነው።
ይሄው ጨርሷል። ዳውንሎድ አድርጎ ሲጨርስ በእንደዚህ አይነት መልኩ ይመጣልኛል። እኔ ግን የቱን ነው የምመርጠው? ይሄው እዚህ ጋር እንዲታያችሁ ብዬ እችኛዋን እመርጣለሁ ማለት ነው። እችን ዳውንሎድ ዩር ቪዲዮ የምትለዋን እመርጣታለሁ። እንደገና ወደ ጋላሪያችሁ እንዲገባ ማለት ነው። አሁን እዚህ ጋር እንደዚህ ይመጣልኝ፣ ጥያቄ ይጠይቀኛል ማለት ነው። እኔ ደግሞ ምንድን ነው የማደርገው? ዳውንሎድ የምትለዋን እችን እነካለሁ ማለት ነው። እችኛዋን ከዛ እችን እነካና በእንደዚህ አይነት መልኩ ይመጣልኛል። ዳውንሎድ ኦልሬዲ ዳውንሎድ ሆኗል ይለኛል። እኔ ምን እነካለሁ? እችን ኦፕን የምትለዋን እችኛዋን እነካለሁ ማለት ነው። ኦፕን እላታለሁ። በምን ልክፈትልሽ ይለኛል። ጀስት ዋን እለዋለሁ። በአንደኛው ክፈትልኝ እለዋለሁ። ይሄው በእንደዚህ አይነት መልኩ መቶልኛል ማለት ነው። እንደዚህ አምጥቶልኛል ማለት ነው። እንደዚህ አድርጌ አሳይቻችኋለሁ። የዛሬ ቪዲዮ እንግዲህ ጋላሪያችሁ ላይ ቀጥታ ትሄዱና የት ነው የምታገኙት? ያው ጋላሪያችሁ ላይ ትገቡና ያውና እዚህ ጋር እንደዚህ አድርጋችሁ ታዩታላችሁ ማለት ነው። በጣም ነው ደስ የሚለው በእውነት። እና ስላያችሁ ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ቆይታ አላችኋለሁ። እንደዚህ እያደረጋችሁ ኢንትሮአችሁን እየሰራችሁ እያስተካከላችሁ በአማርና በእንትን ኳሊቲ በሆነ መንገድ ቪዲዮአችሁን ማውረድ ትችላላችሁ፣ አንድ ላይ ያቀናበራችሁ እላለሁኝ። ስላዳመጣችሁኝ ከልብ አመሰግናለሁ። አሁንም ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ፣ ኮመንት አድርጉልኝ። እንደዚህ እንደዚህ አዳዲስ ነገሮችን ሳገኝ ወደ እናንተ አቀርባለሁኝ። ስለተከታተላችሁኝ በድጋሚ መልካሙን ሁሉ እመኝላችኋለሁ። ከልብ ከልብ ነው የማመሰግነው። መልካም ቆይታ ላለሁኝ። ሌላ አዲስ ነገር ይዤ እስክመጣላችሁ መልካሙን ሁሉ እመኝላችኋለሁ። ሰላም ዋሉልኝ። ወዳችኋለሁ፣ አከብራችኋለሁ። ቻው።